ቤቲ ነኝ ዛሬ ደግሞ አክቲቪቲ ቱ ኢለን እንሰራለን የኤክሰርሳይዝ ቱ ሰንን ቀድሜ ሰራውና ጀመርኩና አንዳንድ ተማሪዎች አክቲቪቲውን ደግሞ ብታስቀድሚልን ላላችሁኝ ቀድሜ ይሄን ንስራና ከዛ በላ ኦፕሊክ ሴም ቶት የሚለውን ቪዲዮ ደግሞ አፕሎድ አረግላቸዋለሁ አሁን አክቲቪቲ ቱ ኢለን ላይ የተጠየቅ ነው ኤግዛምፕሎች አሉ መጽሐፋችን ላይ እንግዲህ ከላይ የተሰሩ የተለያዩ ግራፎች አሉ ኤግዛምፕል ሲክስ ተብሎ የተቀመጡ እነሱ ግራፎች ላይ የሄድን ሌዛን ዜሮ ግሬተር ዛን ዜሮ የሚሆኑባቸውን ተናገሩ ዜሮ አንዳንዴ ሌዛን ዜሮ ወይንም ኔጌቲቭ ከተባለን ታታ ሌዛን ዜሮ ተባለን ማለት ኔጌቲቭ የሚሆንበት እንደማለት ነው ቀስ አርቃችሁ ነው ማየት ምልክት ላለመሳሳት ሌዛን የተባልኩት ወይስ ሌዛን ኦር ኢኳል ነው የተባልኩት ዜሮን ጨምሮ ነው የተባልኩት ወይስ ዜሮን ሳይጨምር ብላችሁ ቀስ ያረጋችሁ ነው ስታነቡ ፈተና ላይ እንዳትሸወዱ ስለዚህ እዚህ ጋር የጠየቅ ነው ከዜሮ የሚያንስበት ወይንም ከዜሮ የሚበልጥበት ኔጌቲቭ ወይም ፖዚቲቭ የሚሆንበትን ተናገሩ ነው የተባለ ለሁሉም ማለት ነው ለቢም ለሲም ለዲም ለሁላቸውም ኔጌቲቭ የሚሆንበትና ፖዚቲቭ የሚሆንበትን ተናገሩን የተባለው ኢንተርቫሉ ከግራፉ ማንበብ ማለት ነው አሁን ግራፎቹ ኔጌቲቭ እና ፖዚቲቭ የሚሆኑበትን ተናገሩን የተባለው እንደኔ እንደኔ ግን ሪኮመንድ የማድረጋችሁ ግራፉን ራሱ መጽሐፋችሁ ላይ ስለተሰራላችሁ እስ እኔ ብሰራ ኖሮ ይሄንን እንዴት አድርጌ ነበር ምሰራው ይሄንንስ እንዴት አድርጌ ነበር ምሰራው ብላችሁ ቪዲዮ በሰራውላችሁ መሰረት እስቲ እነዚህን ስኬች ለማድረግ ሞክሩና ከዛ በኋላ መልሱን ለማስተያየት ስለማትቸገሩ ኦረዲ መጽሐፉ ላይ ስለተቀመጠላቸው እያንዳንዱ መልስ እንዴት አድርገው እንደተሰራ ከነስቴፕ ስለተቀመጠ ያኔ ለማስተያየት ይመቻቸዋል ግን ሰርታችሁ ሰርታችሁ ተለማመዱ አሁን ግን ለተጠየቅ ነው ኤክቲቪቲ ቱ ኢለቨን ላይ ለተጠየቅ ናቸው ጥያቄዎች እንደዚህ ይመጣና የመጀመሪያው ግራፍ ይሄ ነው ማይነስ ዋን ኦቨር ኤክስ ስኩዌር ተብለናል ግራፉ ይሄን ይመስላል ተብለናል ቨርቲካል አሲምቶታችን ው ግራፋችን እየጠጋ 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 የሚመጣው ወደዚኛው ነው ወደ ዋይ አክሲስ ነው ዋይ አክሲስን ደግሞ ስንጠራው ምን ብለን ነው ኤክስ ኢኳል ቱ ዜሮ ብለን ነው በላይን ስናስቀምጠው ስለዚህ ወደ ላይን ኤክስ ኢኳል ቱ ዜሮ ወይንም ወደ ዋይ አክሲስ አፕሮች እያደረገ ነው በፖዘቲቭም ሳይድ ወደዚህ በኔጌቲቭም ሳይድ ወደ ዜሮ ስትጠጉ እንደዚህ እያለ አሴንቶታችን ሳይነካ ክሮስም ሳያደርግ የአፕሮች ያደርገዋል ለማለት ነው አይሆፕ ግራፉን ደግሞ እናንተ ሰርታችሁ እንደዚህ እንደምታመጡ ተስፋ አደርጋለሁ አሁን ሌዛን ዜሮ የሚሆነው መቼ ነው ስንባል ማለት ኔጌቲቭ የሚሆንበትን ማለት ነው ግራፋችሁ ኔጌቲቭ የሚሆነው መቼ ነው እንደማለት ነው የምናየው የዋይ ቫልዩን ነው ኤክሳችን የፈለገውን ይሆን ብቻ ኔጌቲቭ ሲሆን ስንባል ቫልዩ ዋይውን ነው እንጂ ኤክሱን አይደለም ማለት ነው ስለዚህ ኤክሳችንን እናያለን ኤክሳችን ፖዚቲቭ እንደዚህ ስንሄድ መልሳችን ስቲል ኔጌቲቭ ነው የዋይ ቫልዩ ኔጌቲቭ ነው በኔጌቲቭ ሳይ ስንሄድ እንደዚህ መተን ወደዚህ ስንመጣ ስቲል ቫሊዋችን ኔጌቲቭ ነው ማለት ነው የዋያችን ቫልዩ በዚህ ዜሮ ራሷ አይደርስም ዜሮን አይነካም ለምን ይሄ ሆሪዞንታል አሲምቶታችን ስለሆነ እንደምታዩት የጠጋ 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 ሄዳል እንጂ ዜሮም አልሆነም ስለዚህ የዋይ ቫሉያችን እንደምታዩት ዜሮም አይደለም ከዜሮ በታች የሆነ ኔጌቲቭ ቁጥር ነው ማለት ነው ከዚህ ተነስታችሁ ከዜሮ ውጪ የፈለጋችሁትን ብትሄዱ መልሳችሁ ኔጌቲቭ ነው የዋይ ቫሉ ከዚህም ሳይድ ደግሞ ከዜሮ ውጪ የፈለጋችሁትን ኔጌቲቭ ቁጥር ብትከቱ የምታገኙት የዋይ ቫሉያችሁ ኔጌቲቭ ነው በቃ ከኤክስ አክሲስ በታች ነው ማለት ቫሉያችን የዋይ ቫሉ በሙሉ ኔጌቲቭ ነው ማለት ነው ስለዚህ እኛ ስናስቀምጥ ዜሮ እንዳለመጨመር እንላለን ኦሪን ለንበር እንል ነበር የማንልበት ምክንያት ግን ዜሮ ስለማይሆን ወያችን ዜሮ አይሆንም በቃ ይሄ ነገር እየጠጋ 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 ይዳል እንጂ ስለማይነካው ኤክስአክሲስ ማለት ዋያችን ዜሮ ማለት ነው አይደል ዋይ ላይ ዜሮ ስለማይሆን ያንን ኤክስክሉድ ለማድረግ ምን እንላለን ከፈለግ ኦል ሪል ነንበር ብለን ኤክሰፕት ብለን ወያችን ዜሮ መሆን የለብትም ማለት እንችላለን አለበልዚያ ደግሞ በኢንተርቫል አስቀምጡ ከተባለን ደግሞ ከኔጌቲቭ ኢንፊኒቲ እስከ ዜሮ ዜሮን ሳይጨምር ከዛ ደግሞ ዩኒየን አርገን ደግሞ ከዜሮ እስከ ፖዘቲቭ ኢንፊኒቲ ማለት እንችላለን ይሄ ማለት ከዜሮ እስከ ኔጌቲቭ ኢንፊኒቲ እና ይሄኛውን ፓርት እንደማለት ነው እና ከዜሮ ወደ ፖዘቲቭ ኢንፊኒቲ ኤክስ በሄድን ቁጥር ቫሊዩአችን ኔጌቲቭ ነው ለማለት ነው ዜሮን ግን አንጨምረውም ለዛ ነው እዚጋ ይሄንን ከርቭ ማረገው ዜሮን የሚጨምር ቢሆን ኖሮ ይሄንን ነበር የምንጠቀመው ማለት ነው ሌላ ደግሞ ግሬተርዛን ዛን ዜሮስ የሚሆነው መቼ ነው ተብለናል ግሬተርዛን ዜሮ ማለት እንግዲህ ፖዘቲቭ ማለት ነው ግራፋችን እንደምታዩት ዋያችን ፖዚቲቭ የሚሆንበት አጋጣሚ የለማረል ሁሉ ነገሩ ከኤክሳክሲስ በታች ነው ያ ማለት ኔጌቲቭ ነው የዋይ ቫሉዩ ነው የምታዩት ማለት ነው ስለዚህ ልክ እንዲስጠየቁ ግሬተር ግሬተርዛን ዜሮ ስትባሉ ኦኬ መቼ ነው ኤክሴን ምን ብከት ነው ግሬተር ዛን ዜሮ የሚሆነው ስትሉ እዚ ጋር ብትከቱ ወደ ነው ኔጌቲቭ ነው በዚህም ሳይድ ብትከቱ ኔጌቲቭ ነው ወደ ላይ የሚሄድበት አጋጣሚ ስለሌለ ነን ነው የምንለው ወይንም ደግሞ ኤምፒት ሴት ማለት እንችላለን ማለት ነው ለማንኛውም ቫሊዩ ፖዚቲቭ አይሆንም ማለት ነው እናንተም ደግሞ በቁጥር ብታስቡት የፈለጋችሁትን ቁጥር ስኩር ብታረጉት ፖዚቲቭ ነው አለ ያን ፖዚቲቭ ቁጥር ደግሞ በአንድ አካፍላችሁ ኔጌቲቭ ስታደረጉት ሁሌ ኔጌቲቭ ነው ማለት ነው ስለዚህ ይሄ ምልክት ሁል ጊዜ ይሄን ከሰራችሁ በኋላ ኔጌቲቭ አድርጉት ስለሚል ምልክታችንን ኔጌቲቭ ያደረግብናል ለዛ ነው ሁሉ ነገሩ ኔጌቲቭ የሆነ ሌላ ደግሞ የተቀመጠልን ይሄኛው ግራፍ ነው እናንተ ብችን ጥያቄ ትይዙና እኔ ብሰራ ግራፉን እንደዚህ ያመጣ ነበር ወይ ብላችሁ ራሳችሁ ሰርታችሁ ቼክ ለማድረግ ሞክሩ ስቴፕ ባይ ስቴፕ ደግሞ ስለተቀመጠላችሁ መልሱ ማስተያየት ስለምችሉ በእንደዛ አይነት መለማመድ ነው የሚሻለው ስለዚህ ምን አደርጋለሁ መቼ ነው ኔጌቲቭ የሚሆነው ብዬ ከዜሮ በታች የሚሆንበት ነው ያለው ዜሮ የሚሆንበት አለ የተባልኩት ከዜሮ በታች ኔጌቲቭ ማለት ከዜሮ በታች ማለት ነው ስለዚህ ኔጌቲቭ የሚሆንበት ነው ያለው ወደዚህ መጥች እንዲሳይ እዚህ አካባቢ ነው ኔጌቲቭ የሚሆነው ቫሊዩ ይሄኛው ሳይድ ነው ያ ማለት በኔጌቲቭ አንድ ና በሁለት መካከል ላሉት ነው ኔጌቲቭ ቫልዩ ማገኘው እዚህ ጋር በከት ወደዚህ ነው ኔጌቲቭ ነው እዚሁ ጋር በከት ኔጌቲቭ ነው በዚህም ሳይድ ብመጣ ኔጌቲቭ ነው ወደዚህ ብሄድ ግን ወደ ላይ ፖዝቲቭ ይሆንብኛል ስለዚህ ኔጌቲቭ የሚሆንበት በማን ና በማን መካከል ነው በኔጌቲቭ አንድ ና በዚች በሁለት መካከል ላሉ ኔጌቲቭ ነው ግን ከዜሮ በታች ስለተባልኩኝ ዜሮን እንዳይጨምር ምንላለው በኔጌቲቭ አንድ ና በዜሮ መካከል ኔጌቲቭ ነው አሁንም በዜሮ እና ደግሞ በሁለት መካከል ኔጌቲቭ ነው ብዬ ዜሮ ኤክስክሉድ አደርጋለሁ ለምን ዜሮ ላይ ዜሮ ነው የሚሆነው እንጂ ኔጌቲቭ አይሆንም እዚህ ጋር እንግዲህ ግራፉ እንደምታዩት ኔጌቲቭ አንድን አይነካም እየተጠጋው ነው የሚሄደው እዚህም ጋር ቱን አይነካም ነው የሚሄደው ለዛ ነው ቨርቲካል አሲምቶታችንን ክሮስም አያደረግም ተችም አያደርግም ስለዚህ ምናረጋለን በኔጌቲቭ አንድ ና በዜሮ መካከል ኔጌቲቭ ነው ቫሉዋችን ማለት ነው የዋይ ቫሉ ኔጌቲቭ ነው የሚለውን ለማወቅ በ

በ መካከል ሳይጨምር ኔጌቲቭ አንድንም ሳይጨምር ዩኒየን አድርገን በ በሁለት መካከል ማለት ነው ሁለቱን ዳር ያሉትን ሳይጨምር ማለት ነው ዜሮ ሲሆን ግን ዜሮ ሲሆን ግን ስለሆነ ያንን ለዛ ነው እዚህ ጋር አድርጌ ያልጨመርኩት ማለት ነው ስለዚህ እዚህ ሲሆን ማለት ሲሆን ማለት ስለሆነ ዜሮን መጨመር የለብንም ዜሮ ሲሆን ዜሮ ስለሆነ ያኔ ያንን ኤክስክሉድ ማድረግ አለብን ከዛ በተረፈ ግን ከዜሮ ውጭ የሆነ የፈለግነውን ቁጥር እዚህ ጋር ብንከት የምናገኘው ኔጌቲቭ ነው ከዜሮ ውጭ የፈለገውን ቁጥር ወደዚህ ብንከት እስከ ሁለት ድረስ ማለት ሁለትን ሳይጨምር እስከ ድረስ ብንሄድ የምናገኘው ኔጌቲቭ ነው በዛ ምክንያት መልሳችንን የሁለቱ ኢንተርቫል እናረጋለን እዚህ ጋር ደግሞ ዩኒየን ብዬ የተጠቀምኩትን ምልክት እናንተ ኦር ማለት ይችላላቸው እዚህ ጋር ዩኒየን የተጠቀምኩት ኦር ለማለት ነው ኦር ለማለት ነው በዜሮ እና በኔጌቲቭ አንድ መካከል ወይንም በዜሮ እና በሁለት መካከል ለማለት ነው ኤንድ አንጠቀምም ወይም ኢንተርሴክሽን አንጠቀምም ምክንያቱም ኢንተርሴክሽን አረግን ማለት በዚህ እና በዚህ መካከል ምንም ኢንተርሴክሽን አለ የለም ማለት ሌላ ቁጥር ነው ይሄ ሌላ ቁጥር ነው ስለዚህ ኢንተርሴክሽን ስለማናረግ ኦር ወይንም ዩኒየንን መጠቀም እንችላለን ኤንድን ወይንም ኢንተርሴክሽን የምንጠቀመው ግዴታ ሁለቱንም መሆን ቢኖርበት ነው ግን ይሄ ወይዚ ዚ ጋ ወይ ጋ ነው የሚሆነው ብለን ስለሆነ የምንናገረው ዩኒየን ወይንም ኦር ብለን ነው የምናስቀምጠው ሌላ ደግሞ ግሬተርዛን ዜሮ ወይንም ፖዝቲቭ የሚሆነው መቼ ነው ስንባል እንመጣና ኤክሳችን ምን ሲሆን ነው ግራፋችን ፖዚቲቭ የሚሆነው ስንል እዚ ጋር በሙሉ ነጌቲቭ ነበረ ከዛ ወደዚህ ስጠቀስጠቀ ሀ እዚ ጋር ፖዚቲቭ ነው በዚህም ሳይድ ከኔጌቲቭ አንድ እያነሰ እያነሰ ሲሄድ ይሄም ወደ ላይ ፖዚቲቭ ሆነ ስለዚህ ፖዚቲቭ የሚሆንበት ሬንጅ ማን ነው ማለት ነው ከሁለት በላይ ስንከትና የኤክሳችን ቫሊዩ ከሁለት በላይ ሲሆንና ከኔጌቲቭ አንድ በታች ሲሆን ነው ብለን ስናስቀምጥ ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ አንድ ድረስ ያለ ኤን ቁጥር ብንከት ወይንም እንላለን ኦር ወይንም ደግሞ ዩኒየን ወይንም ኦር አድርጋችሁ መጠቀም ይችላላችሁ እዚጋ ኦር ብለን ደግሞ ሌላ ደግሞ ከሁለት በላይ የሆነ ሁለትን ሳንጨምር ከሁለት በላይ የሆነ ኤኒ እስከ ኢንፊኒቲ ኤኒ ነበር ብንከት የምናገኘው ፖዘቲቭ ነው እንደማለት ነው እዚህ ጋር ሁለትና ኔጌቲቭ አንድን አንጨምርም አሴምቶት ስለሆኑ አሴምቶቱን ኢንክሉድ አናደርግ የሚቀጥለው ግራፍ ደግሞ ይሄ ነው አሁንም እንግዲህ እየደጋገምኩባችሁ እናንተ ራሳችሁ ሰርታችሁ ይህን ግራፍ ሰርታችሁ ይሄንን እንደምታመጡ ተስፋ አደርጋለሁ ይህን ጥያቄ ትይዙና አስቲኔ በሆን ግራፉን ብሰራው ይሄን አመጣ ነበር ወይ ቨርቲካል አሴምቱ ተጠቅሜ ሆሪዞንታል አሴምቱ ተጠቅሜ ራሴ ብሰራው ኖሮ እንደዚህ ይመጣሉ ይብላችሁ እስቲ እናንተ ፖይንት ወስዳችሁ ቼክ አድርጉት አሁን ግን ፖዚቲቭ የሚሆነው መቼ ነው ኔጌቲቭ የሚሆነው መቼ ነው ተብለን የጠየቅነው ነው ያንን ማሳየት ነው የሚጠበቅብን ግራፉን እያየን ግራፉን ደግሞ እናንተ ዙም አርጋችሁ በደንብ ብዙ አርጋችሁ ታዩታላችሁ እዚህ ጋር የሚሆነው ልክ ዜሮ የሚሆነው ኔጌቲቭ አንድ ላይ ነው እና ኔጌቲቭ አንድ ብተኩ ነው አሁን ነገር ዜሮ የሚሆነው እና ኔጌቲቭ አንድ ላይ ነው ዜሮ ከዛ ውጭ ግን እንዳለ ከኔጌቲቭ አንድ ውጭ በታች የሆነ ኤኒ ነንበር ጋር ስትከቱ ካያችሁት ፖዚቲቭ ላይ ሳይሆን ያለው ወደ ኔጌቲቭ ነው ያለው በጣም በጣም ፍራክሽን ስለሆነ አይታይም በጣም ተጠግቶታል ኤክሳክሲስን ግን እንደምታዩት ኔጌቲቭ አንድ ስትተኩ ነው ይሄ ነገር ዜሮ የሚሆነው ስለዚህ ኔጌቲቭ አንድ ላይ ነው ክሮስ የሚያደረገው አክሲስን ከዛ በተረፈ ግን ወደዚህ ብትመጡ ግን ቫሊው ኔጌቲቭ ነው ማለት ነው ስለዚህ ከኔጌቲቭ አንድ ጀምሮ ኔጌቲቭ አንድን ሳይጨምር ከዛ ውጭ የሆነ ወደዚህ የከተታችሁ ብትሄዱ እስከ ሁለት ባለው ጊዜ ነጌቲፍ ነው ማለት ነው ግራፋችን ይሄንን ፓርት ነው የምናየው ሁለትን ክሮስ አያደረግም ስለዚህ ከኔጌቲቭ አንድ ኔጌቲቭ አንድን ሳይጨምር ለምን ኔጌቲቭ አንድ ላይ ዜሮ ነው ከኔጌቲቭ አንድ ውጭ የሆነ ወደዚህ ቁጥር ኤኒ ቁጥር ብንከት እስከ ሁለት ድረስ መልሳችን ኔጌቲቭ ነው ብለን ለማስቀመጥ ምን እንላለን በኔጌቲቭ አንድ ና በሁለት መካከል የሆነ ኤኒ ቁጥር ብንከት ቁጥሮቹን ሳንጨምር ኦሪኳልቶ አላረግም ሌዛን ነው የማደርገው ስ ከዚ ስችን ደግሞ ሌዛን ቱ እስከሆነ ድረስ መልሳችን ኔጌቲቭ ነው እንላለን በኔጌቲቭ አንድ በሁለት መካከል ያለ ቁጥር ብንከት መልሳችን ኔጌቲቭ ነው እንላለን ኔጌቲቭ አንድን ኢንክሉድ ማናረገው ኔጌቲቭ አንድ ላይ ዜሮ ነው የሚሆነው ማለት ነው በቀልክ እዚህ ጋር ነው የሚቀየረው እና ተክታችሁ ራሱ ማየት ትችላላችሁ ኔጌቲቭ አንድን ስተኩ ፕላስ ዋን ስታደረጉ ዜሮ ይመጣል ዜሮ ሲካፈል ደግሞ ከዜሮ ውጭ በሆነ የትኛውን ቁጥር መልሱ ዜሮ ነው አይደል ስለዚህ ዜሮ የሚሆነው ኔጌቲቭ አንድ ላይ ነው ከዛ ውጭ የሆነ ግን ኔ ቁጥር ብትከቱ እዚህ ጋር ዙም አርጋችሁ በደንብ ታዩታላችሁ እናንተ መልሱ ኔጌቲቭ ነው ማለት ነው የዋይ ቫሉ ኔጌቲቭ ስለሆነ መልሳችን በኔጌቲቭ አንድ በሁለት መካከል ያሉ ቁጥሮች ላይ ነው ሌዛ ዜሮ የሚሆነው እንላለን በኢንተርቫል ስናስቀምጠው ደግሞ ኔጌቲቭ አንድ ና ሁለት ብለን ሁለቱን ሳንጨምር ይሄን እናስቀምጣለን ሌዛን ኦር ኳል ተብለን ቢሆን ኖሮ ግን ሌዛን ኦር ኳል ዜሮ ተብለን ቢሆን ኖሮ ኔጌቲቭ አንድን እጨምረው ነበር ማለት ነው ለምን ኔጌቲቭ አንድ ላይ ዜሮ ስለሚሆን ፖዚቲቭ የሚሆንበትን ደግሞ ለመናገር ደግሞ ለዚህ ከፍ እናደርግና ግራፋችንን ብናይ ከዚህ ከኔጌቲቭ አንድ ውጭ የሆነ ኤኒ ቁጥር ብትከቱ እዚህ ጋር በኔጌቲቭ አንድ እና በሶስት መካከል በኔጌቲቭ አንድ እና በኔጌቲቭ ሶስት መካከል ያሉ ቁጥሮችን ብናያቸው መልሳቸው ፖዘቲቭ ነው ኔጌቲቭ ሶስትን አንጨምርም ከዛ ውጭ የሆነ ደግሞ ቁጥር ኤኔ ቁጥር ብንከት ከኔጌቲቭ ሶስት ውጭ የሆነ ደግሞ ወደዛ ያፈለግ ብንከት ደግሞ ቫሊዋችን ስቲል ፖዘቲቭ ነው ስለዚህ ምን እንላለን በኔጌቲቭ አንድ እና በኔጌቲቭ ሶስት መካከል ፖዘቲቭ ነው መልሳችን ኔጌቲቭ አንድ እና ሶስትን ሳንጨምር ኔጌቲቭ ሶስትን ሳንጨምር ሌላ ደግሞ ከኔጌቲቭ ሶስት ደግሞ በታች የሆነ ኤኒ ኔጌቲቭ ቁጥር ብንከትል መልሳችን ፖዘቲቭ ነው እንላለን ማለት ነው። በኢንተርቫል ላስቀምጠው ከኔጌቲቭ ኢንፊኒቲ በኔጌቲቭ ሳይድ መተን እስከ ኔጌቲቭ ሶስት ድረስ ብንሄድ የምናገኘው መልሳችን ፖዘቲቭ ነው። ከእንደገና ደግሞ ኦር ወይንም ደግሞ ዩኒየን አርጋችሁ ደግሞ ሌላ ደግሞ ኔጌቲቭ 3 እንሳን ጨምር ከኔጌቲቭ ሶስት እስከ ኔጌቲቭ 1 ድረስ ብንሄድ መልሳችን ፖዘቲቭ ነው ማለት አሁን ደግሞ ሌላ ምን ይቀረናል በዚህ ሳይድ ደግሞ ይቀረናል አለ በዚህ ሳይድ ደግሞ ግራፋችን ከሁለት በላይ ደግሞ ቁጥር ስንከት ስቲል ፖዘቲቭ ነው ጋ ኦር ወይንም ዩኒየን ብዬ ደግሞ ማንን እጨምራለሁ ማለት ነው ከሁለት በላይ የሆኑ ቁጥሮችን ሁለትን ሳይጨምር ከሁለት ደግሞ ወደ ኢንፊኒቲ ደግሞ ፖዚቲቭ ሳይድ ብሄድም ዞሮ ዞሮ የማገኘው ፖዚቲቭ ነው ማለት ነው ሁለትን የጠገ ሄዳል እንጂ ሁለትን አይሆንም ኤክሳችን ሁለት ሲሆን ኢንቫሊድ ነው አይደለ ኤክሳችን ሁለት መሆን ስለማይችል ኤክስ ሁለት አይሆንም ከዛ ውጭ ላሉ ቁጥሮች ግን ከሁለት ውጭ ሊሆኑ ቁጥሮች ግን ወደዚህ ስንሄድ መልሳችን ፖዚቲቭ ነው ብለን ይሄንን ሬንጅ እናገራለን። በዚህ ሳይድ ደግሞ ኔጌቲቭ ሶስትን አይሆንም ከኔጌቲቭ ሶስት ውጭ የሆነም ደግሞ በእንቅጥ ነው እዚህ ጋር ደግሞ በኔጌቲቭ 1 እና በኔጌቲቭ ስሪ ማከለ ያለ ኤኒ ቁጥር ብንከት ፖዚቲቭ ነው ብለን ሬንጆቹን እንደተሰጠን እንደ ምርጫ ሁኔታ በኢንተርቫል ከተቀመጠ በኢንተርቫል በኢንተርቫል ካልተቀመጠ ደግሞ ኔጌቲቭ አንድ በታች ከኔጌቲቭ ሶስት ውጭ በከተባልንም ያም ትክክል ነው በዚህም ሳይድ ደግሞ ከሁለት በላይ ሁለትን ሳይጨምር ብንባለ ትክክል ነው የሚቀጥለውን ግራፍ ካያችሁት እንደዚህ ኦብሊክ የሆን አሴምቶት ያለው ነው አሴምቶቱ ሆሪዞንታል አደለም እንደዚህ ኦብሊክ ነው ሌዛን ዜሮ ግሬተርዛን ዜሮ የሚሆንበትን ባል ተናገሩ ተብለናል ሌዛን ዜሮ የሚሆነው እንግዲህ ሌዛን ዜሮ የሚሆነው ኔጌቲቭ ማለት ነው ኔጌቲቭ የሚሆንበትን እናያለን ኤክሳችንን ምን ስንከት ነው ዋዩ ኔጌቲቭ የሆነው ስለዚህ ዋዩን ነው የምናየው ማለት ነው ዋያችን ኔጌቲቭ እዚጋ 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 የለም ማለት ሁሉ ነገሩ ፖዘቲቭ ነው ስለዚህ ወደዚህ አካባቢ ፖዘቲቭ ነው እስከ አሴምቶታችን እስክንጠጋ ድረስ ያለው ፖዘቲቭ ነው ከዛ ዚህ ድረስ እስክንመጣ ማለት ነው ስለዚህ አንድ እሱን እንጽፋለን ስለዚህ እዚጋ ምን አረጋለው ግሬተር ዛን ዜሮ የሚሆንበትን ለመጻፍ ያህል ከአሴምቶቴ ከኔጌቲቭ አንድ በላይ የሆነ ኤኒ ነበር ስከት ፖዘቲቭ ነው ይመጣልኝ ብለን ያው ከኔጌቲቭ አንዳችን ከአሴምቶታችን ማለት ነው በላይ የሆነ ኤኒ ኤክስ ብንከት የምናገኘው ፖዘቲቭ ነው ብለን እሱን ኖት እናደረጋለን ከዛ ከኔጌቲቭ አንድ ደግሞ እየሄድን እየሄድን እዚህ ስንሄድ እስከ ኔጌቲቭ ያሉት ኔጌቲቭ ናቸው በኔጌቲቭ ቱ በኔጌቲቭ አንድ መካከል ደግሞ ያሉት ቁጥር ላይ ደግሞ መልሴ ኔጌቲቭ ነው ሌዛን ዜሮ ነው ሌላ ደግሞ ምናለኝ በኔጌቲቭ ቱ እና በኔጌቲቭ ስሪ መካከል ደግሞ ስታዩት ፖዘቲቭ ነው እናንተ ዙም አርጋችሁ ታይታላችሁ ፖዘቲቭ ቫሊዩን ያለን ስለዚህ በኔጌቲቭ ቱ እና በኔጌቲቭ ስሪ መካከል ፖዘቲቭ ነው ብለን እዚህ ጋር ኦር ወይንም ዩኒየን አድርገን በኔጌቲቭ ቱ እና በኔጌቲቭ አንድ ማካከል ፖዚቲቭ ነው እንላለን ግሬተርዛን ዜሮ ነው እንጂ ኦር ኢኳል ስላልተባለን ዜሮ የሚሆንበትን አንናገርም ኔጌቲቭ ቱ ላይ ዜሮ ነው ኔጌቲቭ ስሪ ላይ ዜሮ ነው እዚህም ጋር ተከታችሁ ቼክ ብታደረጉት ኔጌቲቭ ቱ እና ኔጌቲቭ ስሪን ተከታችሁ ዜሮ መምጣት አለበት ማለት ነው አሁን ግን የጠየኩትኝ። ሌዛን ወይንም ግሬተርዛን ዜሮ የሚሆንበትን ስለሆነ 0 ቫሊዩን አልከትም ማለት ነው ስለዚህ ፖዘቲቭ ነው በሁለቱ መካከል እንደምታዩት እዚህ የሆነ ቁጥር ቢሰጠን የኤክስ ቫሊው ዋዩን ለመፈለግ ወደዚህ መተን ፖዘቲቭ ነው የምናገኘው ስለዚህ በኔጌቲቭ ቱ በኔጌቲቭ ስሪ መካከል ፖዘቲቭ ነው ከዛ ደግሞ ከኔጌቲቭ ስሪ ደግሞ እየቀነስኩኝ ወደዚህ ኤኒ ቁጥር በወሰድ ኔጌቲቭ ፎር ኔጌቲቭ ፋይቭ በወስድ ቫሉ የምንሆነ ኔጌቲቭ ሆነ ማለት እዚህ ጋር ሴምቶታቸው እንዲህ ነው ብላችሁ አስቡ የሚቀጥል ስለዚህ ቁጥራችሁም የዚያን ያህል እየቀጠለ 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 የሚሄድ ነው ማለት ነው ስለዚህ የምናደረጋለን ኔጌቲቭ የሚሆነው ደግሞ እዚህ ጋር ኦር ወይም ሚኒዮን አድርገን ደግሞ በኔጌቲቭ ሳይድ ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ሶስት ድረስ ብንሄድ ኔጌቲቭ ሶስትን ሳንጨምር ማለት ነው ኔጌቲ ሶስትን ከጨመርን ዜሮ ስለሚሆን ኔጌቲቭ ሶስትን ሳንጨምር ከኔጌቲቭ ሶስት በታች የሆነ ኤኒ ቁጥር ብንከትም መልሳችን ኔጌቲቭ ነው ብለን ይኸው እዚህ ጋር እንግዲህ አሴምቶታችን እየጠጋ የሚቀጥል ኔጌቲቭ ቁጥር ነው ማለት መጨረሻ ላይ ደግሞ የተሰጠን የመጨረሻው ግራፍ ደግሞ ይሄ ነው ኢ ላይ ያለው ይህንንም ግራፍ እንዲያይትን አይተን የቱ ጋር ከዜሮ በታች የቱ ጋር ከዜሮ በላይ ተብለናል ስለዚህ እንዳንሳሳት አንዴ ከዜሮ በታች አንዴ ከዜሮ በላይ የሚሆንበትን ነው የምናየው ኔጌቲቭ የሚሆንበትን እናያለን ወደዚህ ስንመጣ ከዜሮ ስንነሳ ዜሮ ሲሆን እዚህ ጋር ነው ቫሉያችን ፖዘቲቭ ነው ከዜሮ በላይ የሆነ ቁጥርን ብንከት ጊዜ ፖዘቲቭ ነው እዚህ ጋር ግን ሁለት ላይ አንዲፋይን ስለሆነ አንዲፋይን ስለሆነ ዲኖሚኔተራችን እንደዛ ነው ሰርክል የተደረገው ሆል የምንለው ማለት ነው እዚህ ጋር ኤክስ ማይነስ 2 እና ይሄን ፋክተራይዝ እናረክ በኤክስ ማይነስ ስለሚጣፋ ያንን ሆል አድርገን በክብ የምናስቀምጠው ማለት ነው ከዛ ወደዚህ እየተጠጋንም ስንሄድ ቫሉያችን ፖቲፍ ነው እዚህ ጋር ነው እስከ አሴምቶቱ እስከ ቨርቲካል አሴምቶቱ ድረስ ፖዚቲቭ ነው የዋይ ቫልዩ ማለት ነው ዋያችንን ነው የምናየው ስለዚህ ፖዚቲቭ የሚሆንበት መቼ ነው ከአሴምቶታችን ከኔጌቲቭቱ በላይ የሆነ ኤኒ ቁጥር ብንከት መልሳችን ፖዘቲቭ ነው አደለ ግን ማንን ኤክስክሉድ ማድረግ አለብን ቱ ማድረግ አለብን ስለዚህ ሁለትን አንከትም ሁለትን ኤክስክሉድ ለማድረግ እዚ ጋ ቱ ብለን መጽሐፍ እንችላለን ካልሆነ ደግሞ ከኔጌቲቭ ቱ እስከ ፖዘቲቭ ቱ ሳይጨምር ከዛ ዩኒየን አድርገን ከቱ እስከ ኢንፊኒቲ ብለንም መከፋፈል እንችላለን ሁለትን ላለመጨመር ማለት ነው አሁን ይሄ ከሁለት በላይ ና በሁለት እና በኔጌቲቭ ቱ መካከል ብለን ይሄንን በኔጌቲቭ ቱ በቱ መካከል እና ከሁለት በላይ አድርገን ሁለትን ኤክስክሉድ ማድረግ እንችላለን ኔጌቲቭ ደግሞ የሚሆንበትን ካያችሁ ከኔጌቲቭ ቱ በታች የሆነ ኤኒ ቁጥር ከአሴምቶታችን በታች የሆነ ኤኒ ቁጥር እየከተትን ብንሄድ መልሳችን የጠጋ የጠጋ እየጠጋ አሴምቶታችንን ሆሪዞንታል አሴምቶታችን ኤክስ አክሲስ ነው ለምን የዚ ዲግሪ አንድ ነው የዚ ዲግሪ ሁለት ነው የላይኛው ዲግሪ ከታችኛው ዲግሪ ካንደሰ ሁልጊዜ አሴምቶታችን ኤክስ አክሲስ ነው ይሄ ሆሪዞንታል ላይን ነው ስለዚህ ወደዛ እየጠጋ እየጠጋ ሄዳል ስለዚህ ምን እንላለን ኔጌቲቭ የሚሆነው ቫሉያችን ከኔጌቲቭ ቱ ኤክስችንን በታች የሆነ ኤኒ ቁጥር ብንከት አሴምቶቱን እየጠጋ እየጠጋ የሚሄድ ስቲል ግን ኔጌቲቭ የሆነ ቫልዩ ነው የምናገኘው ብለን ስናስቀምጥ ምን እንላለን ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ ቱ ኔጌቲቭ 2 ሳን ያሉ የኤክስ ቫልዩዎች የሚሰጡን ኔጌቲቭ ዋይ ቫልዩ ነው ማለት ነው። ከዛ ውጭ ያለ ግን ቁጥር የፈለግ ነው ቁጥር ብንከት የምናገኘው ፖዚቲቭ ነው ከዚህም በኋላ ያለ የፈለግ ነው ብቀት ፖዚቲቭ ነው ሆል ሲቀመጥልን ግን ያንን ሆል እዚህ ጋር ኤክሰፕት 2 ማለት አለብን ኤክሰፕት አት ኤክስ ኢኳል ቱ 2 ካልሆነ ደግሞ በኢንተርቫል አድርገን ከኔጌቲቭ ቱ እስከ ቱ ኔጌቲቭ ቱ ቱን ሳይጨምር እንደዚህ አድርገን ከዛ ኦር ወይም ዩኔን አድርገን ከቱ ደግሞ በላይ ብለን ከፋፍለን ማስቀመጥ እንችላለን